ሰላምና ጤና እንደ ሁልጊዜው ለእናንተ እየተመኘው እንኳን አደረሳችሁ ላለሁ እንኳን ለ2017 ለኢትዮጵያ አዲስ አመት ሁላችሁንም ኢትዮጵያውያን አደረሳችሁ አደረሰን። ለዛሬ እንግዲህ አዲስ አመት እንደመሆኑ መጠን ወደ እናንተ ይዣት የመጣሁት አጭር ጽሑፍ ራዕየ ኢትዮጵያ ይላል። መጽሐፉ ወደ ኢትዮጵያ ሰዎች ሄኖክ ስዩም ተጓዥ ጋዜጠኛ እንደጻፈ ራዕየ ኢትዮጵያ። እኔ አገሬን ከመውደድ የተነሳ መልካሙን የምመኝላት ከመሻቴ ብዛት ይህንን አየሁ። ተኝቼ አይደለም የሚያስተኛ ዘመን ባልመጣበት ወራት ከመከራ ሁሉ ብዛት ይህንን አየሁ እንጂ በቅቼም አይደለም። ሰው ሁሉ ባነሰበት ክፉ ጊዜ አብልጠው ያነሱት አንዱ ሳለው ማነስ ካሳፈረው ወገን በመሆኔ የሚሆነውን ተነበይኩ እንጂ በመብቃት እንዳይመስላችሁ። ሁላችን ከልባችን በታች ሆነን በጨለማ ተመላልሰናል። ብርሃኖቻችንን አጥፍተናል። የመንገድ መሪዎቻችንን አይኖች አውጥተናል። ጥፋታችንን ሰምተው ከሚያጠፋው መንገድ እንዳይመልሱን የመካሪዎቻችንን ጆሮ አደንቁረናል። የቀረን አልነበረም። አሁን የቀረን ራዕይ ነው። በጠላት ሊደረግ የማይገባ ሁሉ በወዳጆቻችን ላይ አድርገናል። ጠላቶቻችሁን እንደራሳችሁ ውደዱ ከሚለው ስብከት ስንመለስ የሀገር ልጅንና ወገንን ከጠላት አብልጠን ጠልተናል። አሁን ከሆነው የቀረ የለም። የቀረውን ለማድረግ እኔ ይህንን ራዕይ ስለ ሀገር ያየሁ መሻት ከተኛሁበት ቀሰቀሰኝ። ስለምን ይሄ ሁሉ እንባ ብሎ የወገኖቼን እንባ ብዛት ታዘቡ። እኔም አልኩት ከለቅሷችን ብዛት የተነሳ መሳቅ ልንጀምር ነው። ተስፋችንን በእጃችን ገደል ነው። እሱም መልሷል ሁሉን ገርላችሁ ይሆናል። ወደ ተስፋችሁ ግን ከመከራችሁ ብዛት ለደዌ ዳረጋችሁት እንጂ አልሞተም አለኝ። ተነሳው በደዌ ስለተያዘ ተስፋችን ደስ ተሰኝቼ ፈጽሞ ይድን ዘንድ ይህንን ራዕይ አየሁ። ለአገሬ አዲስ ዘመን ይመጣላታል። በጭብጨባ ብዛት ሳይሆን በእውነታቸው ግዝፈት የበቁ ሊቃውንት የችግሯን ቋጥኝ ያንከባልሉታል። ከቋጥኙ መኖር የሚሹ የሚያልፉበት ዘመን ስለሆነ ስለመንከባለሉ ቅርጽ ዳር ቆመው የሚያሽሟጥጡ በምድሪቱ አይኖሩም። ሁሉ እንደ ሀገር የሀገርን አበሳ ለማሽቀንጠር እጁን ይዘረጋል። ለመንጠቅ የሚዘረጉ እጆች ኪሳቸው ሳይገቡ እንደ ሎጥ ሚስት የጨው አምድ ሆነው ይቀራሉ። በዚህ ዘመን በኢትዮጵያ ለመስጠት እንጂ ለመዝረፍ የሚዘረጋ እጅ አይኖርም። ቀድሞውንም ሩቅ ዓለም እንደተመኘው አይነት መንግስት እውን ይሆናል። ዓለም ሁሉ የቄሱን ዮሐንስ ሀገር ተረት አለመሆኑን ይረዳል። አሞራዎቻችን እሳት ይተፋሉ። ፈረሶቻችን ከደመና በላይ ወታደር ይሰግርባቸዋል። ውቅያኖስ የሚሰነጥቁ ዞኖቻችን ኩምቢያቸውን ተራሮች ያፈልሳሉ። እኛ ስልጡን ህዝቦች ነን። ከስርዓታችን የተነሳ ዓለም ሁሉ ይደመማል። ደግሞ ዲዮዶር እንደመሰከረ ስልጣኔያችን በዓለም ፊት ዳግም ይገለጣል። አማልክት በሚመስል መልካችን ብቻ ሳይሆን እንደ ቅዱሳን የሚያበራ ስራችን የትም ዓለም ያለ የሰው ወገን የታደሉ ናቸው ይለናል። ደግሞ ይህንን አየው አልሃይሚ እንዳለው እኛ ዘንድ የእንቁ ጌጣጌጦች ዳግም ተነስንሰው ዓለም የሚያይበት ቀን ይመጣል። አልሃይሚ እኛ በሰማይ እንድናገኝ የምንፈልጋቸውን ሁሉ እነርሱ ዘንድ በምድር ተሰብስበው አለ። ነገ ሌላም ዓለም እንዲህ ይላል እኛ የምንመኘው ሁሉ እነሱ ጋር አለ ብሎ ብርቅ የሚሆንበት የቀደመ ስልጣኔያችንን የተመለሰበት አገር እውን ትሆናለች። ወንድም ከወንድሙ ጋር አብሮ የሚቆምባት አገር እናያለን። የቀደሙትስ ስለምን እንዲሆኑ ብሎ ያለፈውን ጨለማ ወራት የሚታዘብ አዲስ ትውልድ ይነሳል። የባከነውን ጊዜ ሊክስ ይቆማል። የመሻቴን ምኞት ይህንን ራዕይ አሳየኝ። የዋቢ ሸበሌ ዳርቻዎች ሰብል ተኝቶባቸው ፍሬውን ሩቅ ዓለም በናፍቆት ሲጠብቅ የተከዜ ግራ ቀኝ ሸለቆዎች ለም ሆነው ዓለም ከቀለማቸው የተነሳ ሆዱ ሲላወስና አገሬ ለዓለም ስትተርፍ ጎተራዋ ሲሞላ ረሃብ መራብ ሲርበው አገር ከዳር ዳር መወለት በሚል የጋራ ቋንቋ ሲያወራ
እነኚህ ሳው የታላላቅ ስልጣኔ ባለቤት ህዝቦች ናቸው በሚል ዓለም ሁሉ ሲመሰክር አያለው። ጎተራዋ ሲሞላ ረሃብ መራብ ሲረባው ያኔ እንዲሁ የሚጋልቡ ወንዞች ይረታሉ። አፈር ለወገን ክንድ እጅ ይሰጣል። ተራሮች ያጌጣሉ። ምድራችን ትሞላለች። እንደምን እነኚህ ኢትዮጵያውያን ይህን ቻሉ ብሎ ዓለም በቻልነው ይቀናል። በቻልነው ያሸነፍን ሁሉ ችለን ድል አድራጊዎች እንሆናለን። አባይን ሲገድቡት ጠባቸውን እንደምን መገደብ ቻሉ ብሎ ዓለም ግራ መጋባቱን ሲያጉረመርም ሰማው። መልሶም እሺ ድህነታቸው እንደምን ተገደበ ብሎ ሲደርቃየው። ምድራቸውስ በምን ጥበብ ክፋትና ጥፋትን ገድቦ እንዲሆነ ብለው ሲመራመሩ ተመለከቱ። የክርክር ምክንያታቸው የሆነውን አሳክተነዋል ደስም አለኝ። አየው አጋመዎች የባሮን ውሃ ሲጠጡ፣ አኝዋዎች አንገርብ ላይ ሲዋኙ፣ አፋሮች ተከዜን ሲያለሙበት፣ ኮንሲታዎች አፉምባ ቤት ቀልሰው፣ ልዩነት የቋንቋን አጥር አፍሶ አንዱ የሌላውን ቋንቋ ተክኖት፣ ሐመሮች በጎንደር መንበር መንግሥተ ጉባኤ ወንበር ተቀምጠው፣ ኢሮቦች በቀቤና ሃድራዎችን መርተው፣ ኑዌሮች በሃዲያሳ ሲያዘምሩ። አየው የልዩነት መጋረጃ ለሁለት ተቀዶ፣ የተሰወረ ሴራ ለኢትዮጵያውያን ፍንትው ብሎ፣ የደበቀውን ነገር ሁሉ ለይተው ዳግም አገር የወንበዴ መደበቂያ ላትሆን ወገን ተማምሎ። እንደ ቀደመው ዘመን ዓለም የኢትዮጵያ አፈር ወርቅ ብሎ ሲሻማ፣ እንደ ጥንቱ ከታላላቆቹ ግዛቶች ኢትዮጵያ አንዷ ሆና አየው። አባቶቻችን ለአገር ሞቱ፣ ለእኛ አገር መግደል እንደምን ሆነልን? አባቶቻችን አንድ ገበያ ዋሉ፣ ለእኛ አንድ ዲጂታል ገበያ ላይ በሰላም መዋል ስለምን አቃተን? ቀደምቶቻችን ሰውን ሰው ብለው ቦታ ሰጡ፣ ለእኛ እንደምን ችለን እምነታችን የማያዘውን ሰውን በዘውጉ ለመጥላት ሆነልን? ይሄ የሆነልንን ያህል መልካሙ ደግሞ ይሆናል አልኋቸው። ያኔ አዲስ ትውልድ ይነሳል፣ በማያግባባ ሁሉ ለመግባባት ሲቀራረብ እንጂ በሚያግባባው ለመለያየት ሲራራቅ አይውልም። ያ ትውልድ አገሬ የልጆቿ ናት የሚል ነው። ስለ ልጆቻችን ስንል አገራችንን ለትውልድ እንስጥ የሚል ለጋስ ኢትዮጵያን ተረከባት። ተገረምኩ። መሻቴ ምን ያስገርማል ብሎ ጠየቀኝ። በዓለም ፊት የተገፋን ነበር፣ አማልክት ይመስላሉ ያሉን ግሪኮች እንኳ ከሰይጣን ያነሰ ቦታ ሰጡን። ራሳችን በራሳችን ለራሳችን ጭምር ቦታ ነፈገን። በጦርነት ተሰቃየን፣ በረሃብ ረገፈን። ያን ሁሉ የሚያስረሳ ሌላ ዘመን ይመጣል የሚል የመሻትን ራእይ ማየት ያስገርማል። ግን አየው የኢትዮጵያ እናቶች የወለዱት እንደሚያድግ የሚያምኑበት ቀን ይመጣል። በዚያ ቀን የእምነት አባቶች የጠብ ምክንያቶች አይሆኑም። በዚያ ቀን ሹማምንት እናንተን ማገልገል እድል ነው ግን አንችለውም ይላሉ እንጂ የማንችለውን ጭነው ካልጫንባችሁ አይሉም። በዚያ ቀን ገበሬ አይናቅም፣ የተናቀ ለብሶ አደባባይ አይወጣም። በዚያ ቀን ገጠሩ እንደ ከተማ ያብባል። በዚያ ቀን ዝናብ ጠፋ ብሎ ለቅሶ የለም። በዚያ ቀን ወገን በረሃብ አለንጋ አይገረፍም። በዚያ ቀን የሆነው ሁሉ አይሆንም። እነሱን ልበል እንጂ እኔም ከነሱ እንዳንዱ ነኝ። የራሴን ራዕይ የሚያጠራጥረኝ ብዙ ፈተና ተጋርጦብኛል። እንዲያም ሆኖ ደግሞ ይሆናል ለሚለው መሻቴ እጅ እሰጣለሁ። ደግሞ የአሁኑን ሳስብ እንደ ነቢዩ እንባቆም ምንም እንኳ እላለሁ። ምንም እንኳ ፖለቲከኞቹ ቢከፉ፣ ሰዎች ከሁሉ ብሔር በሚል በሰው ቢጨክሙ፣ ሕግና ሥርዓት የተገፋውን ቢደፋው፣ የሃይማኖት አባቶች ከጠብና አመፃ ጎን ቢቆሙ፣ የሀገር ሽማግሌዎች የየሰፈራችን ብንሆን ይሻለናል ብለው ቢመርጡ፣ እዚህ ሰላም ሲሆን እዚያ ጦርነት ቢሰማ፣ በረሃብ የሚያልቀው ቁጥር ቢጨምር፣ በረቱ ቢራቆት ጎተራው ባዶ ቢሆን፣ ምድሩ ፍሬ መስጠት አበሳ ቢሆንበት፣ ሌቦች ክብር አግኝተው በአደባባይ ቢሞገሱ፣ ወንጀለኞች ዳኞች ቢሆኑ፣ ምንም እንኳ አሁን ሁሉ ተስፋ ቢያስቆርጥ ነገ መልካም ይሆናል የሚል የመሻት ራዕይን ስኬት ናፍቃለሁ።
ይላል። ወደ ኢትዮጵያ ሰዎች ሄኖክ ስዩም ተጓዥ። መልካም አዲስ አመት። አዲሱ አመት ለሁላችን የሰላም የፍቅር ለሀገራችን ሁሉ መልካም ነገር የምንሰማበትና ወገኖቻችን በፍቅርና በደስታ ከአንዱ ቦታ ወደ አንዱ ቦታ የሚዞሩበት ሰላም የምንሰማበት ስለ ሰላም የሚዘመርበት ሰላም በሁሉም ማለት የሚሰፍንበት ያድርግልን እላለሁ። መልካም ጊዜ። በአዲሱ አመት በአዲስ መጽሐፍ ደግሞ እንገናኛለን። አደፍርስ እየተተረከ ይገኛል። በመቀጠል ደግሞ ከዚሁ ጎን ለጎን አያይዘን አልተዛወረችም እንጀምራለን ማለት ነው። በአዲሱ አመት መልካም ነገሮችን ያሰማል። ቸርን ሰንብት። መጽሐፍትን በድምጽ ኢዮብ ዮናስ። መጽሐፍትን በድምጽ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ። ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል። ልብ ይበሉ። ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምጽ።